አ ሎ ቢጌት ይሽ የሀገሬ ልጆች ሰላም ነው ሁሉ መልካም ነው በእኔ በኩል ሚያጌትስጉት እግዚአብሔር ይመስገን ደናነኝ ሁሉ መልካም ነ አይሆፕ በእናምተ ሁሉ ሰላም ሁሉ መልካም እንደሆነ ወደ ዛሬው ትምህርት እሄዳለን ዛሬ የጀርመን ክላስ ነው ይ የመጣሁት የጀርመን ተማሪዎቼ እንኳን ወደ ታቲቲዩ በሰላም መጣችሁ ሌላ ደግሞ አዲስ ገቢዎች ዛሬ የምታዩኝ ቋንቋዎችን አስተምራለሁ ጀርመን እንግሊሽ እና ስፓኒሽ ተከተሉኝ ትጠቀማላችሁ ስብስክራይብ አድርጉ ደግሞ ቪዲዮ አንዳንዴ አይመጣልንም የምትሉ ሰዎች አላችሁ የምታናግሩኝ እንዲመጣላችሁ ቪዲዮ የደውሏል ምልክት ኳት እንደዛ ከሆነ ነው ቪዲዮ የሚመጣው ካልሆነ አይመጣም ማለት ነው የደውል ምልክቱን ስትነገ ከዛ ያስመርጣቸዋል ሁሉንም ወይስ በከፊል ወይስ ምንም የሚል ስለዚህ ሁሉንም የሚለውን ክሊክ አድርጎት ማለት ነው ብልኮም እንኳን በሰላም መጣችሁ ወደ ታቲቲዩብ ጀርመን ነው የዛሬው ትምህርታችን እንጀምር ግድ እንግዲህ ባለፈው ትምህርታችን ትዝካላችሁ ስለ ብሽትምትና ኦን ብሽትምት አርቲክል ተምረናል ጀርመን ባለፈው የተማር ነው ብሽትምት አርቲክል ናቸው እነሱ ይሄ ዲዳዝ የምንላቸውን ሶስት አይነት አርቲክሎች አሉ ብዬ ተምረናል አስተምር ያለው ትንሽ ይሄ ትምህርት ትንሽ ግራ ከገባችሁ ማለት አዲስ ገቢዎች ከሆናችሁ የምትከተሉኝ ካልሆናችሁ ስለ ብሽትምትና ኦን ብሽትምት አርቲክል ተናግር ያለው በዛኛው ቪዲዮ ላይ ከዚህ በፊት ባወጣሁት ማለት ነው ስለዚህ ያንን ሂዱና ቼክ አድርጉት ዛ ላይ ገልጫ እና ባለፈው ብሽትምት አርቲክል ነው የተማር ነው ዲዳስ ዛሬ ደግሞ ኦን ብሽትምት አርቲክል እነ አይነ አይን እና አይነስ አይነም ምናምን የምንላቸውን ማለት ነው እነሱ ነው ዛሬ ዥ የመጣሁት በጣም በጣም ጠቃሚ ናቸው ማለት ነው እንጀምር እንግዲህ ባለፈው እንዳሳየዋችሁ ሶስት አራት አይነት ፌለዎች አሉ እነህ ፌለ ይባላሉ ሁኔታዎች ኬዞች ማለት ነው ፌለ ኬዝ ሁኔታ እንደማለት ነው አራት አይነት ናቸው በጀርመን ኖሚናቲቭ የሚባሉ አኩሳቲቭ ዳቲቭ እና ጌኔቲቭ የሚባሉ አሉ ከነሱ ውስጥ ደግሞ ባለፈው እንደነገር እንግዲህ ሁሌ ማብራራት እንዳይሆንብኝ አንድ አይነት ነገር በጀርመን ሁሉም ነገሮች ጾታ አላቸው አንዳንድ ነገሮች ደግሞ ሁለቱም ፆታ ሴትም ወንድም የሌላቸው ነገሮች አሉ እነሱ ደግሞ ኒትሪየም ይባላሉ ራይት ስለዚህ ማስኩሊን ወንድ ነው ራይት ፌሚኒን ሴት ናቸው በፌሚኒን በና በማስኩሊን ኖቲም ናቲቭ እንዲሁም በኒትሪየም ምን ይመስላሉ የሚለውን ነው በጣም ጠቃሚ ነው እኔው ኦኬ የመጀመሪያው ኖሚናቲቭ ነው ኖሚናቲቭ እንግዲህ እንደሚታወቀው ምንን የሚመልስ ነው ብያለው ቪያር ቫስ የሚለውን የሚመልስ ነው እዚ ኖሚናቲ ኖሚናቲቭ ቆይ ዚ ጋ ኖሚናቲቭ አድርጌ ኖሚናቲቭ የሚባለው ቪያ እና እንዲሁም ቫስ የሚለውን የሚመልስ ነው ማለት ምን እንዲሁም ማን የሚለውን የሚመልስ ነው ኖሚናቲቭ የሚባለው ለምሳሌ አይን ኪንድ ከሆነ ምን ማን የሚለውን ይመልሳል ማለት ነው ያ ሌላው ደግሞ አይን አውቶ ከሆነ ደግሞ ምን የሚለውን ይመልሳል ቪያ ከሆነ ቫስ አደለ ከሆነ ማን የሚለውን ነው ቪያ ማለት ማን ማለት ነው ደግሞ ምን ማለት ነው አይደል ይሄ ደብሊዎች ኮስቲንስ ላይ አይተናል ቬፍራግን የሚለው ላይ አይተናል ኖሚናቲቭ ሁሌ በምልክት ላሳያችሁ ኖሚናቲቭ ንኦ ቪያ ና ቫስ የሚለውን ይመልሳል ሌላው አኩሳቲቭ ደግሞ እዚህ ጋር የምታዩት አኩሳቲቭ ምንን ይመልሳል አኩሳቲቭ ምን ይመልሳል በቪያ ፋንታ ቬን ከዛ ድጋሜ ቫስ ደግሞ ቬን ቬን ደግሞ ማንን እንደማለት ነው ቬን ኤን ማንን እንደማለት ነው ቬን አኩሳቲቭ ስለዚህ ይሄ ዳይሬክሽን ወይ ደሞትን የሚጠቁም መንት የሚጠቁም ወይደግሞ ወደ ማን ሄደ ማን ምን አረገ ምንን ተወሰደ ምን ተፈጸመ ም ምንድንነ የምታደረገው ይነት እዚነት ነገሮችን ቬን ማንን የሚለውን የሚመልስ እንዲሁም ደግሞ ቫስ ምኑን እዛ ጋ ቫስ ሁለት አይነት ነይሄው ማ ሄደግሞ ማለት እዛኛው ምን በኖሚናቲቭ ጊዜ በአኩሳቲቭ ደግሞ ምንን እንደማለት ነው በምሳሌ ስና እናየዋለን ዳቲቭ ደግሞ ዳቲቭ ምንን የሚመልስ ነው ዳቲቭ ምንን የሚመልስ ነው እዚህ ጋር እንድታዩት ቬም የሚለውን የሚመልስ ነው ቬም ከማን ጋር ለማን ምናምን ለምሳሌ ጌቭ ሚያ ከሆነ ሚያ የእኔ የሚለው ሚያ ግን ዳቲቭ ነው ሚያ አደል ለምሳሌ እንዴት ብዬ ላስረዳችሁ ለምሳሌ ኢሽ ከሆነ ዳቲቭ ሲሆን ቬም ሚየ ይሆናል አደለ ዳቲቭ ሲሆን ሚየ ይሆናል የእኔ የአንተ ከሆነ ዱ ከሆነ ዲየ ይሆናል ዳቲቭ እንደዛው ሚየ ከሆነ አለ ጊቭ ሚየ ዳስ ቡክ ምናምን ከሆነ መጽሐፉን ስጠኝ ስጠኝ ለእኔ ቬም ከኔ ጋር ለኔ ምናምን የሚምሉትን የሚመልስ ዳቲቭ ይሆናል ሌላኛው ገኔቲቭ ነው ገኔቲቭ ደግሞ እዚጋ የምታየው ገኔቲቭ ገኔቲቭ ደግሞ ምን የሚመልስ ነው በስን በስን ነው ነው በስን ማለት የማን ማለት ነው አይደለ ጌኔቲቭ በስን የማን የሚመልስ ነው ዳቲቭ ከማን ጋር ወይ ደግሞ ለማን ምናምን የሚለውን የሚመልስ ነው ቬም የሚመልስ ነው ቬም የሚለውን ፍራገ ለማን ወይም ደግሞ ከማ ጋር ምናምን አኩሳቲቭ ደግሞ ቬን እንዲሁም ደግሞ ቫስ ምኑን ማንን የሚለው የሚመልስ ነው ኖሚናቲቭ ደግሞ ማን ያ እንዲሁም ቫስ ምን ግድ ይህን ከገለጽኩላችሁ በማስኩሊን ጊዜ ምን ይሆናል ኖሚናቲቭ አይን ይሆናል አይን ማለት ይሄ አርቲክል ነው ኡምብሽትምተ አርቲክል ነው ያ ማለት ማለት ነው በእንግሊዝኛ ኤ የምንለው ኤና አን የምንለዋል አለ ለምሳሌ ካር ከሆነ አይን አውቶ ይሆናል ኤካር ከሆነ አይን አውቶ የማይታወቅ ኡምብሽትምተ የተባለበት ምክንያት ያ ነው ማይታወቁን ግን የሆነ ነገር አሁን ለምሳሌ አይን የማይታወቅ ነው አይደል ግን የሚታወቅ የምናደረገው ከሆነ ዳዝ አውቶ ይሆናል ማለት ነው መኪናው ዳዝ አውቶ ያንም ባለፈው ስላየ ነው ግራ እንዳይገባቸው አሁን ግራ የሚገባችሁ ካለ ፊቱን ቪዲዮ ፕሊስ ቼክ አድርጉት ራይት ስለዚህ አይን አውቶ ከሆነ የሆነ ካ ግን የማይታወቅ የማን እንደሆነ የማይታወቅ መኪና ካር ት ካር ኮንኮኝ የሆነ አንድ መኪና ገዛው ማለት ነው አ በእንግሊዝኛ ሻ ይ ውቶ አለን አንድ መኪና ገዛው የማይታወቅ ግን የኔን መኪና ወይ ደግሞ መኪናው እኮ ለማለት የሚታወቅ አድርግ ነው ማለት ነው e ካር የሆናል ማለት ነው በካር ፈንታ ወይም ደግሞ በአይን አውቶ ፈንታ ዳስ አውቶ ይሆናል ማለት ነው ይቀየራል ዳስ በምንጠቀምበት ጊዜ እዛ ሰዓት በሽትምት አርቲክል አረግ ነው የሚታወቅ አርቲክል አረግ ነው ማለት ነው ኡም አርቲክል ደግሞ ከሆነ የማይታወቅ ስለሆነ ምንነቱ የማን ባለቤትነቱ የማይታወቅ ጀስት ካር የሆነ አንድ መኪና እነኝ እንዳለ ኡም አርቲክል ናቸው ስለዚህ በኖሚናቲቭ ጊዜ አይን ይወስዳል በሴት ሲሆን ደግሞ አንድ ስለ ሴት የማይታወቅ ለምሳሌ ፍራው ከሆነ የሆነች ማትታወቅ ሴትዮ ምኗ የሆነች ሴትዮ እንደማለት ነው አይነ ፍራው ግን ዲ ፍራው ካልን ግን ሴትየዋ እንደማለት ነው የዛን ጊዜ ብሽትምት አርቲክል ይሆናል ሁን ብሽትምት የማይታወቅ ወረም አይነ ፍራው አያችሁ ኢ አሁን በጥቁም ፓርከር የጻፍኩት አይን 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 እንትን ፓርከር የጻፍኩት ደግሞ ምድ ነው ቀይ ፓርከር የጻፍኩት ደግሞ የሚቀጠልባቸውን ነገሮች ናቸው አሁን እዚህ ጋር አይነ ይሆናል በማስኪሉን ጊዜ አይነ ይሆናል በኖሚናቲቭ አይን የሆነው በማስኩሊን ጊዜ አይን የሆናል በኒትሪም ጊዜ ደግሞ ለምሳሌ ኒትሪም ማለት ሁለቱም ፆታ ያልሆነ ሴትም ወንድም ያልሆነ በሱ ጊዜም አይን ይሆናል ልክ እንደ ማስኩሊን ለምሳሌ በኒትሩም ለምሳሌ አይን ኪንድ ማለት እንችላለን ምሳሌ ሁለቱም የማይታወቅ በዚኛው ለምሳሌ አይነ ፍራው ማለት እንችላለን አይነ ፍራው ከዛ በዚኛው ደግሞ አይን ብሪፍ ለምሳሌ አደራችሁ እንደ ግም ሁሌ አርቲክል ከተጻፈ በኋላ የሚቀጥለው ቃል ናውን ስለሆነ ሁሌ በካፒታል ሌተር ነው የምንጽፈው ያ ማለት ቢ የፈለገ በሴንቴንስ መሀል ቢሆንም እንደሌላው ቋንቋ በሴንቴንስ መጀመሪያ ብቻ አደለም ካፒታል ሌተር የምንጽፈው በጀርመን ቋንቋ በሴንቴንስ መሀል ቢሆንም አርቲክል ከተጻፈ በኋላ የሚመጣው ናውን ስለሆነ ሁሌ ከዛ በኋላ የሚቀጥለው ናውኑን በካፒታል ሌተር ነው የምንጽፈው ያ ማለት ቢ በትንሹ ሳይሆን በትልቁ እዚህ እንደጻፍኩት ፍራው በትልቁ ኪንድ ይሄ ኬ ትልቁ ኬ ነው እሺ ስለዚህ አሁን ብሪፍ እንደ ወንድ የሚቆጠር ነው ፍራው እንደ ሴት ው ሴት ነች ኪንድ ደግሞ ኒውትሩም ነው ለምሳሌ ብዬ ነው ዛ የጻፍኩት አሁን በአኩሳቲቭ ጊዜ ምን ይሆናል አይነን ኢኤን ይጨምራል ራይት የምን የማስኩሊን የፌሚኒን በአኩሳቲቭ ጊዜ አይቀየርም ልክ እንደ ኖሚናቲቭ አይነ ይሆናል በኒውትሪም ጊዜም አይን አይን እንደሆነ ይቀራል አይቀየርም በምሳሌ ስንመጣ እናየዋለን እሺ ግራም ያጋባ ይመስላል ትንሽ ከባዱ ፓርት ይሄ ነው ግን ከመጀመሪያው ጀምሮ ማስረዳት የፈለግኩት መሰረቱን እንድትይዙ ነው እንጂ ይሄ ለጀማሪዎች ትንሽ ቀላል ላይሆን ይችላል ይገባኛል እንደዚህ አይነትን ኮመንት ያነበብኩ ይመስለኛል ለጀማሪዎች ይሄ ቀላል አይደለም ለምን በአርቲክሎች ጀመርክ የሚል ግን መሰረቱ ይሄ ስለሆነ ከባድ ቢሆንም ይሄንን ይዛችሁ ማደግ ስላለባችሁ ነው ያመጣሁት ግድ ነው ከባድ ቢሆንም በደንብ ታጠኑታላችሁ የሚሸመደድ ነገር ነው በቃ ከሸመደዳችሁ ትይዙታላችሁ በዳቲቭ ጊዜ አይነም ይሆናል ማስኩሊን የሆነው በምሳሌ እናየዋለን እዚ እሺ አይነም ኢኤም ይጨምራል በፌሚኒን ዳቲቭ ሲሆን አይነር ይሆናል ኢአር ይጨምራል በኒውትሪም ጊዜ አይነም ይሆናል ልክ እንደ ማስኩሊን በጌኔቲቭ ጊዜ አይነስ ማስኩሊን ሲሆን ፌሚኒን በጌኔቲቭ ጊዜ አይነ የሷ እንደማለት ነው በኒውትሪም ጊዜ አይነስ እሺ ግራም ያጋባ ይመስላል ግን በምሳሌ ስንገባ በደንብ ይገባችኋል የመጀመሪያው ምሳሌ አና እስት አይነ አያችሁ አይነ ፍራው ምን ጨመርኩኝ ሴት ስለሆነች ኢ ለከዚህ አይነ ኖሚናቲቭ ነው ይሄ አና አይነ ፍሮንዲን ፎን ሳም አና የሳም ጓደኛ ነች ፍሮን የሚለው አለ ሴት ሲሆን አይኤን ይጨምራል ይሄ ትንሹ ጠለቅ ስ ልናየዋለን ብዙ ጊዜ ሌረሪን ለምሳሌ ከሆነ ወንድ ነው አይኤን ስጨምርበት ሊረሪን ከሆነ ሴት ይሆናል ማለት ነው እሱ እንኳን ትንሽ ጠለቅ ያለስለእናዋን ለማኛው ወደፊት እናዋን አይነ አያችሁ አይነ አይነ ፎን ሳም ለምን አና ሴት ስለሆነች ወንድ ቢሆንስ ስኖረ ለምሳሌ ቶማስ ስ ይን ፍሬንድ ስ አይን ፍሮንድ ሳም ይሆናል አይን ይሆናል በአይነ ፋንታ ፍሮንድ ይሆናል በፍሮንዲን ፋንታ እዚህ ጋር ቶማስ ቢሆን ወንድ ቢሆን ኖሮ አና ግን ስለሆነች አይነ ሁለተኛው ሌና ሃት አይን አይስ ይወላችሁ አይስ አሁን ችግሩ በጀርመን መሰላችሁ ሁሉም እንዳልኳቸው ሁሉም ናውኖች ወይ ወንድ ወይ ሴት ወይ ኒውትረ መሆኑን ማጥራት አለባቸው ይሄ ደግሞ በጥናት ብቻ ነው የሚገኘው ለምን መኪና ለምን ኖትሩም ሆነ ብትሉኝ ዳስ አውቶ ነው የሚሆነው ወይ ደግሞ አይን አውቶ ለምን ሆነ ለምን ሴት አልሆነም ነበር ብትሉኝ መልስ የለኝም ምክንያቱም ይሄ የቋንቋው ህግ ነው በቃ ቋንቋው ሁሌ ሲወጣ አንድ ናውን ወይ ወንድ ወይ ሴት ወይ ኖትሩም እንዲሆን ተሆኖ ነው የወጣው ቋንቋ ገብቷቸው አለበዋል ስለዚህ በቃ ለምሳሌ አሁን እዚጋ አንድ ነገር ምንድ ነው ብሪፍ ለምሳሌ እዚጋ የሰጠውት ብሪፍ አሁን ወንድ ነው ለምን ወንድ ሆነ ብትሉ ቋንቋው ነው በቃ እንደዚህ ነው ለሁሉም ስሞች ቋንቋው ሲመሰረት ሰጠዋቸዋል እንትን ፆታ ራይት ስለዚህ አይስ ጌካፍት ግን አሁን አይስ ጋር አኩሳቲቭ ነው ለምን መሰላችሁ አይን አይስ ሆኖ ጌካፍት እሷ ሄጃ ሙቭመንት አለ አይን አይስ ገስታ አምጥታለች ወስዳለች አይሱን ምንድን ነው በረዶውን ምንድን ነው የሚበላውን አይስ እንትኑን ገታ ምንድነው ዶ በረዶ አልጎኝ ይስ በረዶ ነው ለነገሩ ግን የሚበላውም ንትን ይስ ይባላል ሪሪ እና ሌና እሀት አይን አይስ ጌካፍት ሄዳ ገስታ አምጥተዋለች ስለዚህ አኩሳቲፍ ይሆናል አኩሳቲቭ ቢሆንም ግን ኢዩ እዚህ ጋር ኖትሩም አይን አኩሳቲቭ ሲሆንም አይን ይሆናል ኦኬ ይሄኛው አኩሳቲቭ ነው ጻፉት ፕሊስ መማር ስላለባችሁ ይሄኛው ኖሚናቲቭ ነው የመጀመሪያው የሁለተኛው አኩሳቲቭ ነው ኖሚናቲቭ ሀት ስ አይነ ፍሮንዲን በቃ የሆነ መንት የለም አይነ ፍሮንዲን ምናምን ያለቀ ነገር ይሄ ግን ሙቭመንት አለው ምናምን በቬጉንግ የሚባለው ባለፈው ብያቸዋለሁ አለው ከዛ አይስ ከውት የተገዛ ነገር ነው አይሱ ሄዶ ሶስተኛው ምሳሌ ዲፍራው ፊያት ዲፍራው የሆነች ሴትየዋ ስለ ሴትየዋ እያችሁ አይነ ፍራ ቢሆን ኖሮ አንድ ሴትየ ማለት ነው ዲፍራው ቅድም እንዳልኳችሁ ሴትየዋ ፊያት ምት አይነም ፋራድ ሶ አባይት እሺ ሴያት ትሄዳለች ምት አይነም ፋራድ ፋራድ ለምንድነው አይነም የሆነው ራት ኖትሩም ነው ፋራድ ዳስ ፋራ አደለም ኖይትሩም ስለሆነ ምን ይሆናል ማለት ነው አይነም ይሆናል እዚ ጋር ምናያየን ኖይትሩም የሆነ በዳቲቭ ጊዜ ኢኤም ይገባበታል አይነም ፋራድ ሚት ምን ይሄ ምት መግባቱ ይሄ ምት የሚባለው መግባቱ ዊዝ በምንለው በእንግሊዝኛ ቅድም ምን ቬም ምናምን ዳቲቭ ሲሆን ከማን ጋር ከኔ ጋር ምናምን የሚለውን የሚመልስ ነው አልኳችሁ ልክ እንደዛ ሁሉ ምት ከሆነ በአንድ ከአንድ ፋራድ ምንድን ነው ሳይክል በሳይክል ከሆነ ከሳይክል ጋር እንደማለት ነው ትርጉሙ ምት አይነም ምት ስለገባ ዳቲቭ ያደረገዋል ስለዚህ ፋራድ ዳስፋራድ ነበረ ከዛ በኋላ ዳቲፍ ሲያደርገው ኢኤም ገባና አይነም ሆነ ማለት ነው ገብቶች አላበዋል ይውላችሁ አይነም ሶ አባይት ኦኬ ወደ ስራ ስትሄድ ሶር የሚለው ሱና ደያ ሲጨመር አንድ ላይ የሚያመጠር ነው ሶር ይሆናል ጠፋና ይጠፋና ሶር ይሆናል አንድ ማለት ነው ኦኬ ሶ ይሆናል አባይት አርባይት እንደ ሴት የሚቆጠር ስለሆነ ያው ይሄ ትንሽ እንትን ያለ ነው ዳቲቭ ይሆናል ሶ አባይት ግን ይሄን ሌላ ጊዜ እንመጣበታል ዋናው ይሄኛው ነው አምስተኛው አራተኛው አሽራይብት እሱ አሽራይብት ይጽፋል ሽራይብን መጽሐፍ ነው አሽራይብት አይነን ብሪፍ ደብዳቤ አይነን ነው ብሪፍ ወንድ ነው ብለናል ማስኩሊን አርቀድም አኩዛቲቭ ሲሆን ምን ይሆናል አይነን ብለናል አኩዛቲቭ አይነን አያችሁ ኢኤን አይነን ብሬፍ አሽራይፍት የሆነ ደብዳቤ ይጽፋል የሆነ ደብዳቤ አኩዛቲቭ ነው የምናደረገው አይነን አኩዛቲቭ ሲሆን አይነን ይሆናል በወንድ አምስተኛው ዳስ ስ አይነ ቲር አይነስ አውቶስ ይሄ ነው ትንሽ ከበድ የሚለው ብዙ ጊዜ ገኔቲቭ ነው ከባድ በነዚ አይነት ነገር ላይ ኦኬ ስን የሚለውን ይመልሳል ብለናል ጌኔቲቭ አይደል ቨስን የነገሮችን የእንትና እንደማለት ነው የሚለውን ነገር የቱ የምና የእሷ የኔ ምናምን የሚለውን የሚመልስ ነው ጌኔቲቭ ብለናል የነገር የውን ስለዚህ የመኪና የመኪና በር ነው ይሄ የሆነ የተገነጠለ በር አለው ወድቆ ይሄ ምንድን ነው ይሄ በርሰ ዳስስ አይነስ አውቶስ በጌኔቲቭ ላይ ሁሌ ምን ይሆናል ሴት ካልሆነች በፌኒን ካልሆነ በስተቀር በማስኩሪን ና በኒውትሪም በጌኔቲቭ ላይ ኢኤስ መግባቱ ብቻ አይደለም አይነስ መሆኑ ብቻ አይደለም ልዩነቱ እራሱ እንትኑ ላይ ናውኑ ላይ ኤስ ይጨምራል ገብቷቸዋል ለምሳሌ የሰውየው በር ነው ብንለውን የሰውየ በር የሚባል ነገር የለም ግን ይህንን እንዳላ አስቀምጠው ከዛ አይነስ አሁን ማን ከሆነ ማን የሰውየው እንደማለት ነው የሰው እንደማለት ነው የሰውየ አይደለም ከዛ አይነስ ማን ብለን አናቆምም ማነስ ብለን እንጽፋለን ስ ዝኛውም እንደገባ ዝኛውም ይገባል ገኔቲቭ ትንሽ ከባድ ይመስላል አይ ግን በማስኩሊን ና በኖትሩም ላይ ሲሆን ጌኔቲቭ ሲሆን አይነስ መሆኑ ብቻ አይደለም ልዩነቱ ናውኑ ላይም ኢኤስ ይገባል ማነስ አውቶስ ኪንደስ ለምሳሌ ኪንደስ ማን ማስኩሊን ነው አይደለ ኪንድ ግን ኖይትሩም ነው ከዛ አይነስ ኪንደስ ይሆናል አይነስ መሆኑ ብቻ ሳይሆን ኪንደስ ይገባል ማለት ነው ይወላችሁ አይኖ ይሄ ትንሽ ከበድ ይላል ግን ከተጻፈና ከተነበበ ከተጠና ከተሸመደደ እኔ መጀመሪያ ይህንን ስሸመደድ አስታውሰዋለ በቃ በእንትን እያረኩኝ ምናም ድሮ ነው በ ነው በሴንቴንስ እያረኩኝ ኤግዛምፕል እያረኩኝ ነበረ እና መሸምደድ ነው ስፔሻሊ እነኝ ሀ አራት ናቸው አራት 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 አስራ ሁለት ኦም ብሽትምት አርቲክል ናቸው ባለፈው ሳምንት ነው ብሽትምቶቹን አይተናል ዲያዲዳስ ደግሞ እነሱም 12 ናቸው 24 ናቸው በጠቃላይ 24ቱን ሸምድዷቸው በዚህ ከባድ ይመስላል ግን ጥናት ነው የግድ ቋንቋ ማወቅ ስላለባችሁ ኒዥ መጥቻለው መሰረቱ ይሄ ነው በደንብ አጥኑት ያልገባችሁን ሜሴጅ ጻፉልኝ ካምንት አድርጉልኝ ሸምድዱት ስሩት እነኝህን የሰጠዋችሁን ምሳሌዎች በደንብ ልዩነቱን በደንብ እያያችሁ ሸምድዱት አይሆፕ መልካም ጊዜ እንደነበረን ተስፋ አረጋለው በሚቀጥለው ጊዜ እንገናኛለን ቻው